አፋር ከተማ ላይ እጅግ በጣም አስገራሚ የሆኑ ነቢያቶች ነሳሉ። አሜን። እና ያንሰማ ከባህር ዳር ከተማ የተቀበሉ ሰዎች ይነሳሉ። አሜን። በሰሜን ኢትዮጵያ ወንጌል ባህል ይሰበካል። አሜን። በሰሜን ኢትዮጵያ ወንጌል ባህል ይሰበካል። አሜን። ከጋምቤላ ከተማ የሚያስጠሩ ነቢያቶች ይነሳሉ። አሜን። ነቢያቶች ይነሳሉ። አሜን። ነቢያቶች ይነሳሉ። አሜን። አንድ ከባህር ዳር፣ ሁለት ከጋምቤላ፣ ሶስት ከድሬዳዋ ሶካለስ ያለው ይቁቁም ወስቲ ናይስ ያለ ኖሽ ከነዚህ ከተማዎች አንድ ሰው በገታ ከብሪ ያመጣል። የት ነው አንተ ሀገሬ? አንተ ጋምቤላ ነህ? አንቺስ? አንቺም ጋምቤላ ነሽ? አንቺስ? ባህር ዳር። እሺ አንተስ? አማራ ክልል ምዕራብ ጎጃም ዞን ጋምቤላ። ና ከዚህ ልጀምርሽ። ማንም ባልተነሳበት ቅባት አስነሳለሁ። አሜን። የረሃብ፣ የድካም፣ የጭንቀት፣ የከሳራ ጊዜ በቃ። አሜን። እኔ ዛሬ ባልጸልይ ነው ከቤታችን ባለው ሐሙስ ግን ገና ማታ ከምሽቱ አንድ ሰዓት ከሀያ ላይ አዲሱ ባል ሰው ሲሞታ አየሁ። አዲሱ ወንድሜ ነው፣ በሽተኛ ነው። አሁን ታሞ ነው ያለው። ታሞ በጣም ታሞ ነው ያለው። ዛሬ ተውሸሉ አለ ጌታ። አሜን። እናንተ የእግዚአብሔር ቤተሰቦች እያወራሁ ያለው አንድ ሰው ሲንግል ብቻ ነው የቆምኩት። እየሰራ ያለው ግን የጌታ መንፈስ አንድ አይደለም። ዛሬ የእያንዳንዱ ምዕራፍ ይነካል። አሜን። ዛሬ የእያንዳንዱ ቤተሰብ ዛሬ ይንኳኳል። አሜን። እግዚአብሔር ዛሬ ቤታችሁን ይጎበኛል። አሜን። ሁለት እጅ ከፍ አድርጉ። ልጸልላችሁ ከዛሬ ማታ ጀምሮ በእናንተ ቤት ሞትን ሐዘን አይሆንም። አሜን። ጭንቀፋ አይሆንም። አሜን። ለቅሶ አይሆንም። አሜን። ወንድሞች አይሞትም። አሜን። አባትሽ አይሞትም። አሜን። እናትሽ አትሞትም። አሜን። እዛን ሞት አይሆንም። እዛን ሞት አይሆንም። ሁሉ ልጆች ከኢትዮጵያ ወጥቶ ወደ አሜሪካ ሀገር ሲሄዱ ነው ማለት ነው። እኔ አሜን። ልጆች ከኢትዮጵያ ወጪ ይወጣሉ። አሜን። እኔ ራሴ አንተ በክብር አኖራለሁ። አሜን። ዛሬ እየሰራ ያለው ስራ አይደለም። ገና በስሚ ባንክ ይኖራል። አሜን። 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 ባንክ ይኖራል። አሜን። ደህና አትሆንም። አሜን። የሆነ ትምህርት ቤት ተምሮ የሚያገኘው እውቀት ሳይሆን ልጆች ሁሉም ማለት ነው በእውቀት የተሞሉ። አሜን። የት ቦታ ቢገቡ አንደኛ፣ ሁለተኛ፣ ሶስተኛ መጡ ናቸው። አሜን። አሁንም እሷ ስኮላር አግኝታለች። አግኝታለች። ጎበዝ ነው እሷ። ለጌታ በደንብ ጨበጨባ። ጨበጨባ ለጌታ። በጌታ በኢየሱስም አይኖቻችሁ ይከፈተ። አሜን። እኔ ገና ዞር ስል ነው ይኸው፣ በጌታ ገና ዞር ስል እግዚአብሔር ይኸው፣ እኔ ባንክ አይደለም ናይስ ያለ እኔ እናንተ ቅዱሳኖች እስ ያለ ወደ ላይ ውጭ እስቲ ቶሎ ብለሽ ናይስ፣ እዚህ ቁም እስቲ ነይ፣ ጠጋ በዚህ ጋር። እኔ እንደዚህ አይነት ልጅ ስኮላርሽፕ አግኝቶ ተብሎ ምን ሆነ የምትባል
አይምሮ የማይገመት ነገር ነው። ጌታን ያልንግራቸው አይደለም ትምርት ተምራ መታገኛው ከሳይሆን ልጆቹ ሁሉ እንደብሮቅት ሞሉ ማለት ጌታ። ልጸልይላችሁ ልጆችሽ ከእግዚአብሔር ተማሪ ይሆናሉ። አሜን። ልጆችሽ ያውላችሁ አሜሪካን ስኩል አይደለም ብሪቲሽ ስኩል አይደለም ካምብሪጅ ስኩል አይደለም ልጆችሽ ከእግዚአብሔር ተማሩ ይሆናሉ። አሜን። ልጆችሽ ከእግዚአብሔር ተማሩ ይሆናሉ። የልጆቹ ሰላም የበዛ ይሆናል። አሜን። በኢየሱስ ስምላችሁ አሜን። በጣም ጎበዝ ሆኛለሽ። አገር ባንቺ ይመራል። አሜን። እኔ ካንቺ ጋር ሆናለሁ። አሜን። ልጅ ወይ ትቀበያለሽ። በዝማሬ በትንቢት በቃ ታገለግያለሽ። አሜን። የአገር መሪ አሜን። ኢትዮጵያ ቤት ተብሮ አይኖርም ዘግንቱ ይቀየራል። አሜን። በኢየሱስ ማይሮ ተወሽለ። አሜን። ሽወቱ መልካም ይሁን በክብር ይገለጥ መልካም አድርግ ያለ ነው ወርዚ አይምራችሁ ይባረክ ክፉ አገኛችሁ ይሳካላችሁ ተባረኩልኝ። ጾሞ ጸልዮ የመጣ ሰው አለ። እኔ ስኮን እዚህ ለከባቱ እንዲስ አለ ጌታ ቆይ ሰው አለ ያ ስኮን ሰው አለ ያለ ነው። ዛሬ የሆነ ሰው ይሾማል። አሜን። አመናትሉ አሜን። ስኮን በኔ አከይ ሁሉ ዘይት አልኮል ስኮን ግሪ ስኮን እንዲዚህ አልቀበም አይደለም ሳነሳ ሰው አለ ያለኝ ነው። ዛሬ ለሆነ ሰው ይሄ ጉባኤ ዛሬ ሸኝት ይሆናል። አሜን። ኢትዮጵያን የሚያስጠራ አንድ ሰው ዛሬ ይሾማል። አሜን። አንድ ሰው ዛሬ ይመረጣል። አሜን። ዛሬ ከባሳ ጋር ይወርቅባቸዋል። አሜን። አባቴ ታለለ እናቴ ሞታለች ሞታለች። አሁን አባቴን ሳላቅ ነው ሞተው ቆይቷል። ከሞት አባቴ ሞተው ቆይቷል። አዎ አላቆም በጣም ይገርመኝ ነገር ጥሩ አልተማርክም በቂ እውቀት የለም በቂ ኮሙኒኬት አትችልም የልብን ብዙ ሰው መናገር አትወድም መልካም የሆነ ምዕራፎች አላለፍክም። በህይወት የምታውቀው አንድ ለአንድ ጌታ ብቻ ነው። ከመጸለይ ባለፈ ያው አንተ አታየው። አዎ ከዛ ሌላ አላውቅም። ውሸት አትወድም። አዎ ማስመሰል አትችልም። አዎ በልቼ ተጥቼ ልኑር አትልም ትሎ። አዎ ትክክል። አላማ አሁን አንድ ለአንድ ከዚህ በኋላ በቀረ እድሜ ህይወት ሁሉ እግዚአብሔር ካስከበርኩ በቀረ ትላለ። አዎ ትክክል። ኃይሌ እኔ አድሳለሁ። አሜን። መንገድ ያማረ ይሆናል። አሜን። እድሜ እኔ አድሳለሁ። አሜን። ቤታችሁ ውስጥ ያለ ጊዜ የሚገል ቤታችሁ የሚበታተን ህይወታችሁ ሁሉ ጨለማ የሚያደርግ ነገሮ ሁሉ ጨለማ ይሆን ነገሮ ሁሉ ጨለማ ሆኖ በጨለማ ውስጥ ቁጭ ያለች ቀን ጨለማ ማታ ጨለማ ወርቄ ትግግል እግዚአብሔር ሰው ወርቄ አሁን ትግግል ይተነች አይኑ አይማ አይኑ አይ አይ ሳትና ጊዜ ባላቀ የወርቄ አይን ዝበት ይከፈታል። አሜን። እግዚአብሔር ሰው እንደውሷ ተናግራለች። እስቲ በጣም የገረመኝ ነገር ይኸው በጌታ ፊት እግዚአብሔር አንተን ያስገርማል። አሜን። ቤትን ያስገርማል። አሜን። አሁን ላንተ ከወንድምና ከሷ ውጪ ሌላ ማንም የለም። የለም። ኑሮ ጀምረ ሁሉ ተግራ ጉቶ ነው ማየው። አዎ ትክክል። ወደ ሱልጣን ገባው ምን አለ ዘ እዛ ባለቤት ያለች አብረን ነበርንና ያው እኔ መጣው ልጅን ይዤ እሷ እዛ ናለች። አሁን እዛ ቁጭ ብላለች። አው እዛ ቁጭ ብላለች።
ወደ አንተ መጣ ካንተ ጋር ኑሮ እንዳትጀምር አንተ ለሙከራ መጣ ለሙከራ የመጣው ስራ ሁሉ አተሳካለ አዎ የሆነ ስራ ጀመረ ከሰርኩና ያው ዘጋው ስለዚህ አጣሁ ሻይ ቤት ነው አዎ አተሳካለ አተሳካ አራርሶ ነው አራርሶ ትክክል አራርሶ ጎረቤት ነው አዎ ጋሪ እኔ ሻይ ቤቱን ተከራየው አከራይ 43 ኢንች ቴሌቪዥን ሲሸጥ አየው ትክክል እሱ ራሱ ነው ገዛልኝ ወደዚህ ሊመጣ ማለት ነው ጋሪ ነው የገዛው አዎ ጋሪ ራሱ ወደዚህ ሊመጣ ሸጭ ነው ነው ጋሪ ቴሌቪዥን መልስ አንተ በጣም የምትወደው ለአንተ ንብረት እሱ ብቻ ነው እሱ ብቻ ነው እሱንም ለባለቤት ያነገርኩም እኔ ግን እዚህ መምጣ ስላለኝ ሸጭ ነው ንብረት እሱ ነው ህይወት እሱ ነው አዎ ባለቤት እዛ ቦታ ወዳንተ እንዳትመጣ ግራ ገብቷታል እዛ እንዳትወጥ ወጣ አንተ ደሞ እዚህ እንዳትቀበል ነገር ሁሉ አልተመቸኝ ስራ ጀመርክ ከሰራ በስተቀር ያስከው ሁሉ ከጂ በተና ትክክል የአምስት አመት ልጅ አይዋት አምስት አመት ትክክል አለች ወይዳው መለሰች ልጅናት አዎ ማሳደግ አልቻልክ በጣም ተጨነቀን ሁሉ ወደልክ አይደለም ባለቤት ያሁን ያለበት ከተማ አልተመቸም ወይ ወደ ግብጽ ይላለው ወይ ወደ ኬንያ ይገባለው እያለች ነው ትክክል አዎ እሺ ባለቤት ግብጽ አትሄድም ኬንያ አትሄድም ሱዳን አትሆንም ባለቤት እዚህ ትመጣለች አሜን አራት ልጆች አሜን ትወልጃለሽ አሜን ግዛ ሳትራሱ ማለት ነው ይሄን ቲቪ ልግዛ ይሄን ቲቪ እሱ አስቸግሮ አንተ ለሶሻል ነው ትክክል አዎ ያው ብር ያስፈልጋ በርግ ከብሩን በላይ ግን የሱ ጥያቄ የሱ አከሩ በጣም ስላስቸገረ በቃ ወጥተህ ብለሃ አዎ እሱ የሆነ ከዛ ነው እሺ አሁን ያርክ እኔ ዘሊላ ጌታ አዘጋጅልሃል አሜን አሁን ግማሽ ብር ወስደ አምሽ ጋር ይቀራል አይደል አዎ ትክክል አምሽ እንዳትወስድ ይሄኛው ብር ወርዛ ይመለሳል ያንተ ቲቪ ያንተ ይሆናል ጋምቤላ ከተማ ባተ ይጠራል አሜን እሺ በኔ መስ በኔ ያውለ እሺ ይሄ ማግኘት እሺ አምጪስ ሰው የሰው ምስጢር ሰው መጽሐፍ እንደሚያነብ አንተ ከዚህ በኋላ የሰው ምስጢር ታነባለህ አሜን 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 አይንን ይከፍታል አሜን ታገለግለኝ አሜን አማርኛ የምችል ሰው ይሄን አውጥቷን ቢያለ ሰው አይገርም አይደል ሰው መጻፍ እንደሚያደብ ሁሉ የሰዎችን ምስጢር እኔ አንተን አሳያለሁ አሜን አንተ ነብይ ነህ አሜን ታገለግለኛለህ አሜን እድሜ ሁሉ ይቀየራል አሜን ኃይልን አድሳለሁ አሜን ታሪክ ተቀየረ አሜን ወደዚህ ከተማ የመጣ ጌታ ሆይ ቀበይ ያለው ጌታ አሁን ትቀበላለህ አሜን መሻቴ እሱ ነው መጣ ጋምቤላ ከተማ ባንተ ይጠራል አሜን ናቁም እስቲ እስቲ ጋምቤላ በዚህ ጋምቤላ በኔ ይጠራል በኔ ይጠራል እኔ ይያለው እኔ ይያለው ከተማው ከተማው ወጣቶች አይበሉ ወጣቶች አይበሉ ከተማው ውጭ አንተ ወጥተ ነበር አው ካርቱም ነበር እዛ ካርቱም ነበር አው አኛ ባለቤት ከዚህ በኋላ ከዛሬ አሁን ከዚህ እንደወጣ ለሰው ደውልላት ከዛሬ ጀምሮ ባለቤት ከሌላ ጋር ያለው ህይወት ዜሮ አምስት አንተ ማተመቻት አንተ ላለ ማስተደግ ብቻ እኔ ብሪ የላኩም አንተ ትኖራለህ ልጅን አሳድግ ያለች ማለት አዎ እሷም አንድ እንድታገለግል ትፈልጋለች አንተ ታገለግላለህ እኔ ብሪ ይልካለሁ ብቻ አንተ በርታ ያለች ነው በርታ ያለች ነው እሺ እግዚአብሔር አንተንም ያኖራል እሷንም ያኖራታል አሜን ሁለታችሁ ከነገ ሰኞ ጀምሮ መልዕክት የለባችሁ አሁን ዛሬ ቃል አውጥቻለሁ አሜን ይሁን ይሳካልህ አሜን ናተባረካህ